በዓለም የመጀመሪያዋ የጥበብ ተምሳሌት ናት። የኢትዮጵያውያን ዕውቀት በዓለም ቴክኖሎጂ ታገዘ ሳይሆን ከፈጣሪ የተሰጣቸው የማይመረመር ጸጋ ነው። በዓለም ዙሪያ ያሉ ሰዎች ከዓለት ድንጋይ ተፈልፍለው የታነጹ የጥበብ አሻራዎችን ማየት ከፈለጉ ምርጫቸው አንድ ብቻ ነው። የጉዞ መስመራቸው ወደ ኢትዮጵያ በመዘርጋት መዳረሻቸው ወደ ቅዱስ ላሊበላ ማድረግ። ከ900 ዓመት በፊት በቅዱስ ላሊበላ የማይሞከር ከመስለው አለት ተፈልፍለው የተቸሩን የጥበብ አሻራዎች በአንዳንድ ተጠራጣሪዎች ዘንድ በእውኑ እነዚህ በኢትዮጵያውያን የታነጹናቸውን የሚጥያቄን አስነስተዋል። ምክንያቱ ደግሞ እነዚህ የፈለፈሉና ያነጹጆች ፋሲሊቲ የገነቡጆች የተደረሱ ዛሬስ እንዴት መጠበፈሳናቸው የሚል ነበር። በኢትዮጵያውያን እንደተገነቡ የሚያምኑት ደግሞ እናንተ ኢትዮጵያውያን ጉዟችሁ ወደ ኋላ ነው ሲሉ ተሳልቀውብናል። ታዲያ ይህን የኋሊት ጉዟችን አስቀርተው አዲስ ጥበብን ያበሰሩ ጥበቡ የፈጣሪ ነው እኔ ደግሞ መሳሪያው ነኝ የሚሉት አባ ገብረ መስቀል ተሰማ ናቸው። እኛ የዛሬውን ጉዟችን ወደ ሰሜን ወሎ ዞን ዋዝራ ወረዳ በማድረግ የዘመናችን የኪነ ጥበብ አሻራ የሆነውን ዳግማዊ ላሊበላ እናሳያችሁ ወደናል። ከጋሸና ከተማ 5 ኪሎ ሜትር የመኪና ጉዟችን በኋላ አቅጣጫችን ወደ ሰሜን አድርገን በነፋሻማ አየር የእግር ጉዟችን ተያይዘናል። አረንጓዴ ሸማኔ ተጎናጽፎ የሚመስለው ይህ ቦታ ለእይታ በእጅጉ ማራኪ ነው። Thank you.
በተፈጥሮአዊ ውበት እየተደነቅን ጥቂት ከተጓዝን በኋላ በቤተ ክርስቲያኑ ፊት ለፊት በቅርብ ርቀት ላይ ከሚገኘው ሸለቋማ ቦታ ደረስን። ጉዟችንም በጠጠራማው ቦታ በባዶ እግሮቻችን ቀጥለናል። አካባቢው ከቅርብ ርቀት ላይ ሆኖ ሲመለከቱት የአለቱ ድንጋይ በተራሮቹ ታጅቦ ክረምት ከበጋ ውሃ የሚበርድበት ነጭ አለት ይመስላል። ይህ ጥበብ የሀበሾችን ድንቅ ችሎታ ለሚያንቋሽሹና የውሸት ፕሮፓጋንዳቸውን ሲነዝሎ ኖሩት ምዕራባውያን ሁሉ የኢትዮጵያን ጥበብ ረቂቅነት ማሳያ ነው። ኢትዮጵያዊነት ከሰው ልጅ አይምሮና ከህሊናም በላይ ነው ብለን ለምናምነው ለእኛ ደግሞ የኩራታችን ምንጭ የማንነታችን መገኛ ነው። አባ ገብረ መስቀል ይህን ፍልፍል አብያተ ክርስቲያን ሲሰሩ ምንም አይነት ዘመናዊ መሳሪያዎችን አልተጠቀሙም። ይልቁንስ ከድንጋይ የተሰሩ ካሬታዎችንና ባህላዊ መቆፈሪያዎችን በመጠቀም በክንድና በስንዝር በመለካት ይህን ሰፊ ቦታ መፈልፈል ችለዋል። አብያተ ክርስቲያኑ የተፈለፈለው ከ2003 ሰኔ 25 ቀን ጀምሮ እስከ 2009 ዓ.ም ባሉት 6 ዓመታቶች ውስጥ ነው። በዚህ ወጥ አለት ድንጋይ ላይ ከሰሜን ወደ ደቡብ የታነጹ 4 ቤተ መቅደሶች ሲሆኑ ሁሉም የራሳቸው መቅደስ፣ ቅኔ ማህሌትና ቅድስት አላቸው። ሁሉም ቤተ መቅደሶች ውስጥ ለውስጥ ተሳስረዋል። ይህም ሁሉም ሰው ከአዳም ዘር እንደተገኘ የሚያሳይ ምስጢር ነው። የመጀመሪያው ክፍል ደብረ ጽዮን ይባላል። ይህም ክፍል በሰሜን በኩል የሚገኝ ሲሆን ክብ የሞሰብ ቅርጽ አለው። ይህም ሰማያዊ ደብረ ጽዮንን ተምሳሌት ይሆናል። ይህችም ክርስቶስ ዓለምን ለማሳለፍ ወደዚች ምድር ሲመጣ የሚፈርድባትን የዙፋኑን ተምሳሌት ትሆናለች። በዙሪያው 36 ቅርጾች አሉ። እነዚህም የ36ቱ ቅዱሳን ምልክቶች ናቸው። 12 በሮችም አሉት። እነዚህም የ12ቱ ሐዋርያት ተምሳሌት ናቸው። ከ12ቱ በሮች የተከፈቱት 3ቱ ብቻ ሲሆኑ ምሳሌያቸውም የአብ የወልድና የመንፈስ ቅዱስ ሶስትነት አንድ አምላክነትን ያሳያሉ። ከህንፃው በታች በኩል 81 መቁጠሪያዎች አሉ። ይህም የብሉይና የአዲስ ኪዳኑ ተምሳሌት ነው። ሁለተኛው ክፍል ቤተ አብርሃም ይባላል። ይህ ክፍል በምስራቅ በኩል ይገኛል። የላይኛውንም ክፍል ስንመለከት በመስቀሉ ላይ የኢትዮጵያን ካርታ እናገኛለን። ምሳሌውም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ነቢዩ ቅዱስ ዳዊት በብቸኝነት የጠቀሳትን ኢትዮጵያን ይወክላል። ቤተ አብርሃም በውስጡ 4 ዋና ዋና በሮች አሉት። እነዚህም በ4 ወንጌላውያን ማለትም በዮሐንስ፣ በማርቆስ፣ በማቴዎስና በሉቃስ ተሰይመዋል። በተጨማሪም
በመስቀለኛ ጎዳና ላይ ተሰጣ በአራቱ ማዕዘን እንግዶችን የተቀበለችውን የደጉ የአብርሃምን ቤት ምሳሌ ወስዳለች። ክፍል ውስጥ 6 ጋኖች ተቀርጸው ተቀምጠዋል። እነዚህም ክርስቶስ በቃና ዘገሊላ ተሰርግ በተገኘበት ወቅት ሰርገኞች ወይን ሲያልቅባቸው ውሃውን በጋኖች አስሞልቶ ወደ ወይን ጠጅ ቀየረበት ምስጢር ማስታወሻ ነው። ሌላኛው ደግሞ ከመግቢያ በር ቀጥሎ በስተቀኝ በኩል የምትገኘው በአፏ የተደፋች የመሶብ ቅርጽ ናት። ይህችም የሰው ልጆች ከመግባራቸው ውጭ ሆነው ፈጣሪያቸውን ባስቆጡ ጊዜ የዕለተ አርብ የቀኝ እጅ ፍጥረቶች በአምሳልህም የመጡ ናቸውና ማራቸው የሚል ድምፅን ታስተጋባለች። ሶስተኛው ክፍል ደብረ አብርሃም ይባላል። ይህ ክፍል 12 ክንድር ዘመት ያለው ሲሆን አሰራሩ ከላይኛው ክፍል ስንመለከተው ከቀድሞው ላሊበላ ቤተ ጊዮርጊስ ጋር በእጅጉ ይመሳሰላል። ቅርጹ የሶስት ማዕዘን ቅርጽ ያለው ሲሆን የተሰየመውም በአፍራይ ገባ መስቀሉ ነው። አፍራይ ገባ ዘላሊበላ የተሰኘው መስቀል ከንጹህ ወርቅ የተሰራ ሲሆን 7 ኪሎ አካባቢ ይመዝናል። በግዝፈቱ ከቀድሞው ላሊበላ ከሚገኙት መስቀሎች ቀዳሚውና ትልቁ ነው። መስቀሉ ስያሜውን ያገኘው የተጣሉትን ሁሉ በማስታረቅ የታመሙትንም በመፈወስ በፈጸመው ተአምር ነው። አፍራይ ገባ በ1989 ዓመተ ምህረት ተሰርቆ ወደ ቤልጅየም ሀገር ሄዶ ነበር። ከሁለት ዓመት በኋላም ግንቦት 21 ቀን 1991 ዓመተ ምህረት በብዙ ጥረት ወደ ሀገሩ ኢትዮጵያ ተመልሶ በነበረበት መቅደስ ለመቀመጥ ችሏል። ታዲያ ያሁኑ ዳግማዊ ላሊበላ ደብረ ኤፍሬም መቅደስ በዚሁ መስቀል ቅርጽ የተሰራ ሲሆን ወደ ውስጥ ስንዘልቅ 6 ጠርዞች ያሏቸው 12 ቅርጾችን እናገኛለን። ስድስቱ ጠርዞች የስድስቱ ቃላተ ወንጌል ስያሜ ሲሆኑ ቅርጾቹ ደግሞ በ12ቱ ሐዋርያት ተሰይመዋል። አራተኛው ክፍል ደብረ ደቅሲዮስ ይባላል። ይህ ክፍል ከሌሎቹ መቅደሶች በጣም ሰፊው ነው። የብርሃኑ መስጫ የሚል ተጨማሪ ስያሜም አለው። በዚህ መቅደስ በስተደቡብ አቅጣጫ የአራተኛው ፍልፍል የተጠናቀቀበት ሆኖ ቀጥሎም በጅምር የቀረ የአለቱ ድንጋይ ይታያል። ይህም በቀጣይ የሚፈለፈሉ መሰል ህንፃዎች በዚያ በኩል መሆናቸውን ለመጠቆም ነው። በቀጣዮቹ ዘመናትም በዚሁ አቅጣጫ ሌሎች 6 አብያተ ክርስቲያናቶች እንደሚፈለፈሉ ይነገራል። Thank you.
ለምን አትዝናና? ኒኖሮ አያኔ ባላል ያምኖሮ ጋሽና ቅዱስ ሚካኤል ቤተክርስቲያን ነው። የዚህ ገዳም ገንዘብ ያሽ ኮሚቴ ነው። ያም ልኮም ገዳም ግኛ ተያመጣን ጅምረን በመንኮሳት የሚፈልጉትን ሁሉ ያማላን። ያው ብዙ በብዙ ባይሆን ምን ታዘኑ ይታዘዝን ላጥማችን ያው እስካሁን ድረስ እንግዲህ ያለን ያው ብዙ መቀለም ምን ማለን ችግር አለ። ያም ቢሆን አሁን ሰሞኑን የጎንደር ዩኒቨርሲቲ እንትን ኮሚቴ ናቸው አዛን ምናስተምረው ብለው አነሱ ለሰላም ስኩንታን ሰጥተውን በዛ የተዳደሩ ኮሚቴዎች ይዋሉ ገዳም መነኩሶች አሉ። ወደ 8 ነው ወደ 9 የሚሆን ተማሪዎች አሉ ቅዳሴ መምራሉ። የነሱ እንደምታዩ ቤት የላቸው እነሱ እንግዲህ በይበልጥ ለእናንተ ማደራ ሰጥተን ለሚመለከተው ሁሉ አስተላልፋችሁ እንድትረዱን ስም ነው እግዚአብሔር ስም እንጠይቃለን። ያው ገዳሙ ግን እስከዚህ ድረስ አድረስ እንደሆነ እግዚአብሔር ተመሰግነን ከያደረሰ ተመሳቸው የሚመለሱበት መንገድ ሞላችን በጸሎት ነው በአሳብ እንድመለሱ እንግዲህ ተስፋ አለን እያልን እያወራን እንግዲህ አይደርሳል።
በመጨረሻም የገዳማ አስኩብኝ ሆነው ገብረ ኢየሱስ አገኘው። ተውልድ በመልካም ተግባር የአባቶችን አደራና የኢትዮጵያን ጥበብ እንዲያስቀጥሉ አደራቸውን አስተላልፈዋል።